ሰላም ሰላም፣ እንዴት ናችሁ? እኔ ልዑል እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ እዚህ ጋር የምታዩትን ቁርስ ለቅዳሜና ለእሁድ ልዩ የሆነ በቀላሉ የምናዘጋጀው የቁርስ አይነት ነው። እንደገና ለጤናችን የሚጠቅም አሁን ጾም እንግዲህ እስከሚገባ ድረስ ያው ተፈቶልን አይደለ? በስ አትሊስት ቆንጆ ቁርስ አንዳንድ ጊዜ መመገብ ሲያምረን ይህንን ብናዘጋጅ ጥሩ ነው ብዬ አስባለሁ። እኔ ልጆቼም፣ ቤቴም፣ ባለቤቴም ሁሉ በጣም እንወደዋለን። ለእናንተ ደግሞ ሼር ላርጋችሁ ብዬ ነው። በጣም የሚጣፍጥ በዛ ላይ ደግሞ ጥሩ ለሰውነታችን ጠቃሚ ነገሮችን እናገኝበታለን ማለት ነው። እስቲ ሰርታችሁ ተጠቀሙ። በዛሬው ቀን ደግሞ ወደዚህ ቻናል የመጣችሁ ደወሏን ክሊክ በማድረግ ቤተሰቤ እንድትሆኑ በትህትና ጠይቃለሁ። ነባሮች ስለምታበረታቱኝ ከልብ አመሰግናለሁኝ። እንግዲህ ወደ ቪዲዮ እና ወደ ስራው እንሄዳለን ማለት ነው። ይኸው አቡል ጀባ ብያችኋለሁኝ። ቡና ጠጡ ቤተሰቦቼ፣ በጣም ነው የምወዳችሁ። አሁን እንግዲህ ይኸው ይሄንን ቁርስ ለመስራት የሚያስፈልገን የሳልመን ስላሹን ከሱፐር ማርኬት ታገኙታላችሁ። የትም ቦታ ላይ ታሽጎ ይሸጣል። ስላሽ ሳልመኑን እንደገና ደግሞ የፓንኬክ የተዘጋጀ አለ። እሱ ፓንኬክን ፍሪጃችሁ ውስጥ ብታስቀምጡ ብዙ ጊዜ ለአንዳንድ ነገሮች ይጠቅመናል። አሁን የምጠቀመው 6 እንቁላል ነው ማለት ነው። እንግዲህ ወደ አሰራሩ ስወስዳችሁ 6ቱን እንቁላል በደንብ እንመተዋለን። የምንጨምረውን ቅመማ ቅመም ሁሉ እንጨምርና አረፋ እስከሚወጣው እንመተዋለን። ይሄ ነው ፓንኬኩ ያልኳችሁ፣ ይሄ ነው እንጂ ወፍራሟን ፓንኬክ ነው የተጠቀምኩት። ሳሳ ያሉትን ፓንኬኮች አሉ። እናንተ የምትፈልጉትን መርጣችሁ መግዛት ትችላላችሁ። አሁን እንቁላሉ አረፋ በደንብ እስከሚወጣው በደንብ መምታት አለብን። በዚህ አጋጣሚ እንግዲህ ዩቱቤ ላይ በተለያየ ምግብ፣ የፀጉር፣ የቆዳ እንዲሁም ደግሞ ወጋገን ፕሮግራም የምንማማርበት በምንመካከርበት በጣም ጠቃሚ ለትውልዱ እንዲሁም ለእናቶች፣ ለእህቶች፣ ለወንድሞች የሚጠቅም ፕሮግራም ነው እና ያላያችሁ ወጋገንን ገብታችሁ ቪዲዮውን ተመልከቱ። እንዲሁም ሀሳብና አስተያየታችሁን በኮመንት ስር ጻፉልን። ይጠቅማል፣ ሌሎች ይማሩበታል፣ እናስተምርበታለን፣ እኛም እንማርበታለን። እኔ ማላቀውን ከእናንተ ማራለሁ፣ እናንተ ደግሞ የምታውቁትን ለእኔ ታስተምሩኛላችሁ ማለት ነው። እንደዚህ እያልን እንማማራለን። አሁን እንደምታዩት እንግዲህ እንቁላሉን አረፋ እስከሚወጣው መትቼዋለሁኝ። በመቀጠል የገበታ ቅቤ 1 የሾርባ ማንኪያ የሚሆን የገበታ ቅቤ ተጠቅሜያለሁኝ። ቅቤውን ደግሞ እናንተ ከፈለጋችሁ በኢትዮጵያ ቅቤ ማድረግ ትችላላችሁ፣ በተነጠረው ማለት ነው። እኔ የጠረጴዛውን ቅቤን የተጠቀምኩትኝ። አሁን ቅቤውን እንደዚህ ካቀለጥኩኝ በኋላ ፓንኬኩን አደርጋለሁ ማለት 4 ፓንኬክ አስቀምጣለሁ። መጠኑ እንግዲህ እናንተ በቤተሰባችሁ መጠን ማድረግ ትችላላችሁ፣ መጨመርም ማሳነስም ይቻላል ማለት ነው። እንደነገርኳችሁ ፓንኬኩንም ሳይዙን ወይም ደግሞ የፓንኬኩን አይነት እናንተ በምትፈልጉት አይነት ከሱፐር ማርኬት መግዛትና መጠቀም ችላላችሁ። አሁን እንግዲህ እንደዚህ ሞቅ ካረኩት በኋላ ቅቤውንና ፓንኬኩን በመቀጠል ያንን አረፋ እስከሚወጣው የመታነውን እንቁላል መጀመሪያ ሳልመኑን የማነጥፈው። ሳልመኑን ፓንኬኩ ላይ እናስተካክልና እናስቀምጠዋለን። አያችሁት? በጣም ስስት ያለ ቆንጆ ቴስቱ ያው እንደምታውቁት እኔ ሳልመን በጣም ነው የምወደው። የሳልመን ቴስት እንግዲህ እንቁላሉን በጣም ልዩ ቴስት ነው የሚሰጠው። በጣም ነው የምትወዱት። አሁን በመቀጠል እንቁላሉን ከላዩ ላይ እጨምረዋለሁ ማለት ነው። እንቁላል ውስጥ እንግዲህ ጨው፣ የአዝሙሪኖ የደረቀ አዝሙሪኖ፣ እንደገና ቆንዶ በርበሬ ጨምሬያለሁ ማለት ነው። አሁን በላዩ ላይ እንግዲህ እናለብሰዋለን። አሁን እንደዚህ አልብሰን እንግዲህ ወደ ግራ ወደ ቀኝ እያልን የፈሰሰውን እንቁላሉን እስከሚበስል እናበስለዋለን ማለት ነው። እናንተ ደግሞ ለጋ እንቁላል ሳይበስል የምትወዱ ሰዎች ደግሞ ሳይበስል አውጥታችሁ መጠቀም ችላላችሁ ማለት ነው። እኔ ግን ልጆቹም እኔም የበሰለውን እንቁላል ስለሆነ የምንፈልገው ወደ ዳር እያረኩኝ የእንቁላሉን ውሃ እስከሚበስል እስከሚረጋ እጠብቀዋለሁኝ። እንደገና መክደንም ይቻላል። ከድናችሁ
ማብሰልም ትችላላችሁ ማለት ነው። አያችሁት፣ መልኩ ራሱ ያምራል። በዛ ላይ ደግሞ ኦሜጋ ስሪን እናገኝበታለን። እንደዚህ አይነት ብሬክፋስት ወይም ቁርስ ከበላን ሙሉ ቀን እስከ እራት ድረስ አይርበንም። እስፔሻሊ ቀን አንድ ቦታ ለመሄድ ፕላን ካላችሁ ጥሩ ቁርስ በልታችሁ ጥሩ ጁስ ጠጥታችሁ ቡናችሁን ጠጥታችሁ ከወጣችሁ ለረጅም ሰዓት የረሃብ ስሜት አይኖራችሁም። በዛ ላይ ድካምም አይኖራችሁም ማለት ነው። ሙሉ ቀን ደስ ብሏችሁ ትውላላችሁ። ይሁ እንግዲህ እኔ ወደ ግራ ወደ ቀኝ እያረኩኝ እንቁላሉን እንዲበስል አድርገዋለሁኝ። አያችሁት፣ አሁን እየበሰለልኝ ነው፣ እየሬዲ እየሆነ ነው ማለት ነው። እናንተ በእንደዚህ መልክ ደው መጠቀም ብትፈልጉ ይሄን አውጥታችሁ በምትፈልጉት ዳቦ መጠቀም ችላላችሁ ማለት ነው። አሁን ትንሽ ከድኜዋለሁ ጠፈፍ እንዲልልኝ። አሁን ደርሶልኛል። በምገለብጠው ሳህን ላይ ገለብጥና ለቁርስ ገበታዬን በጠረጴዛ ላይ አቀርብና ከቤተሰቦቼ ጋር እንመገባለን ማለት ነው። እንግዲህ የእንቁላልና የሳልመን ፒሳ ነው እንግዲህ የምንለው ማለት ነው። እንግዲህ ስም እንስጠው። ይኸው እንደምታዩት እንግዲህ ቡናዬን ተቆራጭ ኬክ ሰርቻለሁኝ። እንደገና ደግሞ ድፎ ዳቦ አለኝ። ድፎ ዳቦን ደግሞ በጤፍና በጥራጥሬ በናትሶች የተሰራ የጤፍ ዳቦ ድፎ አለኝ። አሁን ይህንን ቁርስ የምጠቀመው እኔ በጤፍ ድፎ ዳቦ ነው የተጠቀምነው ማለት ነው። አያችሁት፣ ዳቦ ራሱ በጣም ያምራል። ይህን ዳቦ ደግሞ የምትፈልጉ ከሆነ በኮመንት ስራ አስቀምጡልኝ፣ አንድ ቀን ሰራላችኋለሁ ማለት ነው። በጣም ልዩ የሆነ ዳቦ፣ ረጅም ጊዜ ማቆየት የምትችሉት ዳቦ ነው። በስሱ ስላሽ ስላሽ ቆይታችሁ እንደ ቶስት ነገር ቆርጣችሁት ረጅም ጊዜ ማስቀመጥ ትችላላችሁ። እዩት፣ መልኩ ሁሉ ያምራል። በጣም ነው ቴስቱ የሚጣፍጠው። ከምትፈልጉት እንጀራ የሌላችሁ ጊዜ እንደዚህ የጤፍ ዳቦን አዘጋጅታችሁ መጠቀም ይቻላል ማለት ነው። ኑሮ በዘዴ ሁል ጊዜ እንጀራን መጠበቅ የለብንም። እንጀራ የሌለን ቀን እነዚህን አማራጮች መጠቀም እንችላለን ማለት ነው። እንደምትወዱት እርግጠኛ ነኝ። ይህን ቪዲዮ ከወደዳችሁት እንደገና ላይክ አድርጉት፣ እንዲሁ ለቤተሰቦቻችሁ ሼር አድርጉት። እንግዲህ በተረፈ ይሄ በዛሬው ቀን አዲስ የገባችሁ ደግሞ ደወሏን ክሊክ በማድረግ ቤተሰቤ እንድትሆኑኝ በትህትና ጠይቃለሁ። ለድምፄ ጥራት በጣም በጣም ይቅርታ። ያው ድምፄ ገና አልጠራም፣ ጉንፋን ይዞ የነበረ አላልኩም፣ በጣም አልጠራም እና ለዛ ነው። እንግዲህ በሌላ ቪዲዮ በሌላ ስራ እስከምንገናኝ ድረስ ዘመኑ የተባረከ ዘመን፣ ጊዜው የተባረከ ጊዜ እንዲሆንልን ሀገራችን ኢትዮጵያ ሰላም እንድትሆንልን ሕዝቡ በሰላም ወጥቶ በሰላም እንዲገባ ኑሮ እንዲረክስልን እንዲሁም ደግሞ ቤተሰቦቻችን ተደስተው የሚኖሩበት ሀገር እንዲሆንልን እመኛለሁኝ። አቦል ጀባ በድጋሚ እያልኳችሁ ቡና ጠጡ እያልኩኝ ቤተሰቦቼ በሙሉ ውድድ ነው ማድረጋችሁ። ኢትዮጵያኖች፣ ኤርትራውያኖች ደህና ሁኑልኝ ባይ